እንደምን ዋላችሁ ተመልካቾቻችን ዛሬ የስጋ ሳምቡሳ አሰራርን ላሳያችሁ መጥቻለሁ የሚያስፈልጉንም ነገሮች አቅርቤያለሁ አብረን እናያቸዋለን የተከተፈ ቃሪያ የተፈጨ ቀይ ስጋ የተከተፈ ሽንኩርት ዘይት ኮሪያንደር የተከተፈ ቅጠል ወይም የድንብላል ቅጠል አረንጓዴ ሽንኩርት የተከተፈ ወይም ግሪን ኦኒየን እዚህ ጋር ቆንዶ በርበሬ ቅመም የተፈጨ እና ጨው አሁን ወደ ስራው እንሄዳለን ከዛ በፊት ግን አረንጓዴ ኦኒየን ያልኳችሁ ግሪን ኦኒየን ያልኳችሁ ይሄ ነው ማለት ነው ከትፈነው ነው አሁን ወደ ስራችን እንሄዳለን አሁን ስጋችን ነው የምንጠብሰው ሳቴን ለኩሳለሁ ሚዲየም ላይ አግና ዘይን ገለብጣለሁ ማለት ነው አሁን ውሃ ፈጥሯል ስጋችን ግን ውሃውን ስለማንፈልግ እስከሚጠበስ እስከሚመጣው ድረስ እንጠብቃለን አሁን በቅቶታል አሁን መጨመረው ሽንኩርቴን ነው ሁሉንም አልፈልግም ስለዚህ 3 ማንኪያ ያህል ሾርባ ማንኪያ ያህል ይበቃኛል ሌላ ደግሞ መጨመረው ግሪን ኦኒየን ያልኳቸው ነው ቀደም እንዳየነው እሱ ሁሉንም ያዘጋጀውትን ጨምራለሁ ብዙም ሳንቆይ ቀጥለን ምን ጨምረው ዘይት ነው ብዙም ሲበዛ ስለማንፈልግ እኛ ይሄን ያህል እንጨምራለን ማለት ነው እና አሁን አንድ ላይ ይሄንን ጠብሳለሁኝ አሁን የድንብላል ቅጠሌን ነው የምጨምረው እና ያለ በቃኛል ቃሪያችን 3 የሻይ ማንኪያ ያህል እንዴም ቆንዶ በርበሬ እና ያለበቃ እና ጨው መብዛት የለበትም ለዚህ ትንሽ ጠበስ እናደርጋለን አሁን ብዙም አልቆየውም ትንሽ ነው የጣበስኩት ስለዚህ አሁን ወደ እሳቴን አጠፋና ወደሚቀጥለው ስራ ሄዳለሁ ማለት ነው አሁን ወደ ሊጥ ማብካታችን ነው የምንሄደው ያቀረብኳቸው ቃዎችን ፉርኖ ዱቄት ለክቼን ያቀረብኩት 4 ኩባያ ማለት ነው ይሄ መለኪያውን ያቀረብኩት እንድታዩት ነው በዚህ 4 ነው ያደረኩት እዚህ ጋር ጨው አለኝ እዚህ ጋር ቀዝቃዛ ውሃ እና ዘይት
ወደ ማብኳታችን እንሄዳለን ማለት ነው። አሁን ለክቼ 1 ማንኪያ ጨው ጨምራለሁ እና ውሃ ቀዝቃዛ ውሃዬን ሁሉንም አልጨምርም እያየሁ ነው የምጨምረው በወፍራሙ መቦካት ስላለበት። አሁን እየተቀላቀለ ነው። እዚህ ጋር ትንሽ ውሃ ጠብ አረጋለሁ አሻዋለሁ። አሁንም ዘይትም እንደዛ በትንሹ ሳይበዛ ትንሽ ይበቃናል። ከዛን አሁን ይሄንን ሊጤን በደንብ አሻዋለሁ። በወፍራሙ ነው መሆን ያለበት መቅጠን የለበትም። ይሄንን በደንብ ካሽ በኋላ ተመልሼ መጥቼ አሳያችኋለሁ ምን መምሰል እንዳለበት። በደንብ ነው መዋሃድ ያለበት። አሁን በደንብ ታሽቷል ሊጣችን። እንደምታዩት እጃችን ላይ ማያጣብቅም። መታሸቱ ጥሩ የሚሆነው ምንድነው ስንዳምጠው ቀላል ይሆንልናል ማለት ነው። ጥሩ ነው የሚሆንልን እና አሁን ይሄንን እንትን ያቦካሁትን ለ10 ለ15 ደቂቃ ያህል ቁጭ አርጌ ተመልሰን እንገናኝና ቀጣይ ስራችንን አብረን እናያለን ማለት ነው። አሁን ከ15 ደቂቃ በኋላ ተመልሰናል። ለመዳመጥ እንዳያመቸን ትንሽ ክብም ለመዳመጥ ለአንድ መዳመጥ የሚሆን ያህል እናዘጋጃለን ማለት ነው። አሁን ተመልሰን መተናል። አሁን እየዳመጥኩ ማረግበት እንዳያጣበቅብኝ መጀመሪያ ፉርኖ ዱቄቱን ነሰንሳለሁ ማለት ነው። እንደዚሁም እዚሁ መዳመጥበት ላይ ትንሽ እንደዚህ ካረኩ በኋላ ያዘጋጀሁትን አንዱን ነሳለሁ። በከብ እንዲሆን መዳመጥ ነው። አሁን ይሄ በቅቶታል ለኔ። በመቀጠል ምንድነው ማድረግ ይሄን አነሳና እዛ ጋር አረጋዋለሁ ማለት ነው። እናረጋለን ወደሚቀጥለው እሄዳለሁ። ሁለተኛውን ወደ መዳመጥ እንዳይጣበቅ አሁንም ዱቄት አረግና በተመሳሳይ ሁኔታ አሁንም ሌላውን እንደዚሁ መጠን ያህል እዳምጣለሁ። አሁን ተመልሰን መተናል። ምጣዳችንም ትንሽ ለብ ብሏል። ይሄንን ለብ እናረጋዋለን ማለት ነው የዳመጥነውን
እኔ ትንሽ ዘይት አርጋለሁ እንደምታዩት ከዚህኛው ጋር እንዳይጣበቅብኝ ትንሽ ዘይት አለው አሁን ሊጤን ትንሽ ሳፍ ላይ ቃረጋለሁ ማለት ነው በጣም አልሰማ ከዛን ይሄ በቃ ለብ ካለ በኋላ እያየው በጀርባው ደግሞ በተቃራኒው ሳይድ አሞቀዋለሁ ድጋሚ ሁለተኛውንም እንደዛው ነው ማረጋው በተመሳሳይ ሁኔታ ካበሰልኩ በኋላ ወደ ቀጣዩ ስራችን እንሄዳለን ተመልሰን እንገናኛለን ቀጣዩ ስራችን የሚሆነው ሳምቡሳውን ስንሰራ ምናያይዝበትን ነው ምንሰራው ይሄ ነጩ ዱቄት ነው ውሃ እየጨመርኩኝ ይሄን በጠብጣለሁ ይሄ ወፍራም ነው ስለዚህ አሁንም ውሃ አሁን ቀጣዩ ስራችን የሚሆነው ቅርጽ ማስያዝ ነው ይሄንን አራት ቦታ ቆርጣለሁ ማለት ነው ካረኩ በኋላ ይሄን ላይ ያስቀምጣለሁ አሁን እንደዚህ አነሳና አንዱን ሶስት ማዕዘን ነው የምንሰራው እንደዚህ ከዛንም ያዘጋጀነውን ስጋችንን ጨምራለን ከዛንም ለማያያዝ ከዚህ ከቤቱ በማረግ ሳምቡሳችንን ቁጭ እናደርጋለን ቀጥለን ሌላውንም እንደዛው በተመሳሳይ ሁኔታ ሰራለን ማለት ነው አሁን እኔ እንዲያርግ የጨርስና ስራዬን መጥበሱን ደግሞ አሳያችኋለሁ ተመልሰን እንገናኛለን አሁን አስተጣጣፉን ለማሳየት ፈልጌ ነው በደንብ ምንድነው የምናረጋው አሁን ይሄ 3 ማዕዘን ነው እንደዚህ ይሄኛውን ማዕዘን እንዲከላይ ነው የምንይዘው ማለት ነው ከዛ 3 ማዕዘን ለመስራት እንሞክራለን በእጃችን አሁን እንደዚህ ያረጋለሁ 3 ማዕዘን መጥቷል አሁን ከዛ በኋላ በእጄ እንዲይዝና ያዘጋጀሁትን ስጋ ውስጥ ነው የምጨምረው አሁን ይሄ እንደዚህ በቃል ከዛን እቺ አሁን ተረፍ ያለች የመሰለችኝን እንደዚህ ወደ ውስጥ እንደዚህ አርጌ ጥፍ አረጋታለሁ ማለት ነው ከዛን እንዲያያዝልኝ ደግሞ ያያያዝነውን ያዘጋጀነውን ሊጥ እንደዚህ እንቀባዋለን ከዛ በኋላ ይሄንን መመለስ ነው አዛን እንዲስተካከል በእጃችን እንትን ያለ ካለ እንደዚህ አርገን አሁን ይሄ በቃ እንደዚህ ነው የምናዘጋጀው አሁን ቀጣዩንም ሌላው የቀረውንም እንደዚህ አርጌ እንገናኛለን ተመልካቾቻችን አሁን እዚህ ደርሰናል
ቀጣዩ ስራችንም የሚሆነው ሳምቡሳችንን መጥበስ ነው ማለት ነው መጀመሪያ ዘይቴ መጋሉን አያለው አሁን ጥሩ እንትን ላይ ነው ያለው ስለዚህ ሳምቡሳዬን ጨምሬ ጠብሳለሁ ማለት ነው ስንጨምር መፈናጠር እንትን ስላለው እንዳንቃጠል መጠንቀቅ አለብን ሳታችንም የበዛ ከመሰለን እያየን ማስተካከል እንችላለን አሁን እኔ ትንሽ ቀነስ አረጋዋለሁ አሁን ስለደረሰ ወደ ሌላኛው ገለብጠዋለሁ ያልበሰለው ፓርት ደግሞ እንዲበስል አሁን ሳምቡሳችን ደርሷል እናወጣለን ማለት ነው ዘይቱ ትንሽ እንዲወርድ ያዝ እንደዚህ ማድረግ እሺ ተመልካቾቻችን ሳምቡሳዬን ሰርቼ ጨርሻለሁ ትንሽ ረዘም ይላል ለማሳጠር ሞክሬያለሁ በተቻለ መጠን እናንተም እየሰራችሁ ሞክሩት ተወዱታላችሁ ዛሬ ስለተከታተላችሁኝ በጣም አመሰግናለሁ ደህና ሁኑ